እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከBahlie Tube። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ቆንጆ ቁርስ በአረቦች ዘንድ ለቁርስ የሚቀርብ ነው። ሹክሹካ ይባላል። በየቤቱ የተለያየ አድርገው ነው እነሱ የሚሰሩት። እኔም የምፈልገውን ቅመምና የምፈልገውን ያህል መጠን አድርጌ በራሴ ነው የሰራሁት። እናንተም የምትፈልጉትን ቅመም የምትፈልጉትን መጠን አድርጋችሁ እንቁላል በቲማቲም ሶስ ውስጥ ተደርጎ የሚሰራ ነው። በጣም የሚጣፍጥ ቁርስ ነው። ለረፍት ቀን ተጠቀሙታላችሁ። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ ዳቦ ቶስት አድርጌያለሁ። ቶስት በተደረገ ዳቦ ነው እኛ የምንመገበው። ይሄንን ይመስላል ማለት ነው። ጊዜ ሲኖር ጧት ላይ ለቁርስ በጣም ቆንጆ ቁርስ ነው። ሰርታችሁ ሞክሩት። በጣም ይጣፍጣል። ሁለት የሾርባ ማንኪያ ዘይት ጨመርኩ። አንድ ራስ ሽንኩርት የከተፍኩትን ጨምራለሁ። መጥበሻው ስለጋለ መጥበሻው በደንብ ስለጋለ ዘይቱ ቶሎ ነው የሚግለው ብዬ ነው። አንድ የሻይ ማንኪያ ነጭ ሽንኩርት፣ እንደዚህ በዛ ያለ ቲማቲም ነው የሚጠቀመው። ወደ 2 ኩባያ የሚሆን አሁን አንድ የሾርባ ማንኪያ በርበሬ ጨመርኩኝ። ይሄ ምግብ የአረቦች ምግብ ነው። በየሀገሩ እንደ እንትናቸው ሲሰሩ የሚጨምሩት ቅመም ይለያያል እና እኛም የምንወደውን ቅመም መጠቀም እንችላለን ማለት ነው። መቀነስ መጨመር ይቻላል። ህንዶቹ በጣም ብዙ ቅመም ነው የሚጠቀሙት። በጣም ብዙ። እኔ አሁን እሱን አልፈልገውም። በጣም ብዙ ቅመም በጣም የሚጣፍጥ ነገር ለጤና ጥሩ አይደለም ይባላል አይደል? እና ቅመም ሲበዛም በርበሬውን አሁን ጠበስ ትንሽ አድርገን ሌላውን ቅመም ከመጨመራችን በፊት በርበሬን ጠበስ አደርገዋለሁ ትንሽ። አሁን ደግሞ አንድ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ቁንዶ በርበሬ እና ጨው አንድ የሻይ ማንኪያ
የወይራ ዘይት ነው የጨመርኩት መጀመሪያ ላይ የወይራ ዘይት ሳቱ ጋር አብሮ እንዲቆይ ስላልፈለኩ ያጣፈጠልኛል አንድ የሾርባ ማንኪያ የወይራ ዘይት ጨመርኩበት ማለት ነው ሲዘርጋ አረገውና ለእንቁላሎቼ ቦታ አዘጋጃለሁ እንቁላላችንን ያመጣን ከፈት ያረግናት ቦታ አንዳንዱ እንቁላል ስናገር አለው አሁን ይበቃኛል ለምንፈልገው ያህል ነው የምንጠቀመው አሁን እሳቱን ቀዝቀዝ አድርጌ ሎሎ ያርጌ አንድ 10 ደቂቃ ቀስ አድርገን በስቲሙ እናበስለዋለን ማለት ነው ከድነን እሺ 10 ደቂቃ አብስየዋለሁኝ ይሄንን መስሏል አሁን ፍላጎታችን ነው አንዳንድ ሰው ብዙ እንቁላሉ ሳይበስል የሚፈልጋለ እንደኔ እንደዚህ ብስል ሲል የሚወዳለ እንደ ፍላጎታችን ነው የምናረጋው አሁን ከላይ እኔ ቃሪያ ነው ያደረኩበት ያለሁት የሚፈልግ ሰው የድንብላል ቅጠል ወይም ሌሎች ቅጠሎች ፐርስሊ ቅጠል ምናምን የምትወዱትን ማለት ነው ቴስቱን የምትወዱትን ነገር አድርጎ መጠቀም ነው አሁን ደግሞ አውጥቼ ያሳያችኋለሁ ማለት ነው እስኪ እንደሚመስል የዛሬው ቪዲዮ ይሄንን ይመስል ነበር በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ ቻው